የምክክር ጉባኤን ያስጀመሩት የህድያ ዞን ከተማ ልማትና ኮንስትራክሽን መምሪያ ኃላፊ አቶ ተሾማ በከተሞች የሚታዩ የመልማት ጥያቄዎችን የገቢ ያሰባሰብ ውስነቶችን የአገልግሎት አሰጣጥና የመልካም አስተዳደር ችግሮቹን ለመፍታት ከባለድርሻ አካላት ጋር በቅንጅት መስራት እንደሚገባ አመላክተዋል በዞኑ 57 ከተሞች መኖራቸውን የጠቆሙት ኃላፊው ደረጃውን የጠበቁ እንዲሆኑ በፕላን እንዲመራ መደረጉን ገልጸዋል የመሬት ሀብት ምዝገባ በአግባቡ መያዝ የመሬት አቅርቦት ክፍተቶች መሸፈንና ተወዳዳሪ የኮንስትራክሽን ኢንዱስትሪን ማስረጽ እንደሚጠበቅበት ማለትም አስገንዝበዋል የመሠረተ ልማት ፍትሐዊነት የጥራትና ጥገና ጉዳዮች በህዝብ ዘንድ ጥያቄ ሆኖ መቆየቱን ያነሱት አቶ ተሾማ የመሠረተ ልማት አውታሮችን ለመዘርጋትና ግንባታቸው የቆሙ ፕሮጀክቶችን ለማስቀጠል የማህበረሰብን አቅም ማጎልበትና የባለርሻ አካላት ቁርጠኝነት ያስፈልጋል ነው አሉት በመድረኩ የተገኙት የህድያ ዞን ዋና አስተዳዳሪ አቶ አብርሃም መጫ የህዝብን የከተማ ተጠቃሚነት ማረጋገጥ እንድቻል በከተማ ልማትና ኮንስትራክሽን በገቢዎች መስሪያ ቤቶች የተጀመረው ቅንጅታዊ አሰራር ተጠናክሮ መቀጠል እንዳለበት ተናግረዋል ህገወጥ ግንባታና ከተ ከተሞችን በፕላን ያለመምራት እንዲሁም የመሬት መረጃን በስርዓት አለመያዝ በገቢ ላይ አሉታዊ ተጽዕኖ ማሳደሩን ዋና አስተዳዳሪው ገልጾ ይህንን ማረምና ማነጽ እንድቻል የባለድርሻ አካላት ቁርጠኝነት ያሻልም ብለዋል በተያዘው በጅት ከዞኑ 33 ቢሊዮን ብር ገቢ ለመሰብሰብ ከታቀደው 500 ሚሊዮን ብር ቤታዊ አገልግሎት እንደሚሰበሰብ በመድረኩ የተገኙት የዞኑ ገቢዎች መምሪያ ኃላፊ አቶ መሳይ ተስፋ ያስረድተዋል ማዘጋጃ ቤቶች በርካታ የሀብት ምንጭ ቢሆኑም የሚጠበቀውን ገቢ ግን መሰብሰብ እንዳልተቻለ ያነሱት አቶ መሳይ አጽንኦት ተሰጥቶ መሰራት እንዳለበትም አመላክተዋል ከተሞችን ከህገወጥ ግንባታና የመሬት ወረራ ነፃና በፕላን የሚመራ ማድረግ እንደሚገባም በመድረኩ በአጽንኦት ተገልጸዋል ከተሞችን ጽዱና ውብ ለኑሮና ለስራ ምቹ ማድረግ የገቢ አቅም ማሳደግ የመስተ ልማት ተግባራትን ማጠናከር የኮንስትራክሽን ስራዎችና ሌሎች የልማት ትኩረት እንደሚደረጉም ተነስተዋል በኒቅናቄ መድረኩ የተገኙት የሆሳና ከተማ አስተዳደር ዋና የመንግስት ተጠሪ ዶክተር ደበበ ገብሬ የውሳና ከተማን ለማልማት የውሃ የማብራትና የመንገድ መሠረተ ልማት የመዘርጋት ተግባር በስፋት እየተከናወኑ መሆኑን ገልጿል የሾኔ ከተማ አስተዳደር ከንትባ አቶ ሳሙኤል ባንጡራ በኩላቸው መድረኩ ገንቢ አስተያየቶች የተደረጉበት እንደነበር አንስተው በከተማ ያለውን ገቢ አማጦ በመሰብሰብ የልማት ስራዎችን አጠናክሮ እንደሚቀጥሉ ተናግረዋል